በዚህ የቱቶሪያል ክፍል የምንመለከተው ስለ ዋን ዌይ አኖቫ ነው። ከዚህ ቀደም ባሉት ሌሎች ክፍሎች ስለ ዋን ዌይ አኖቫ ተነጋግረናል። ነገር ግን ከዚህ ቀደም ብለን ባየነው የዋን ዌይ አኖቫ ክፍል ኢንሲግኒፊካንት ዲፍረንስ ያለበትን ዋን ዌይ አኖቫ ነው ያየነው። ኢንሲግኒፊካንት ዲፍረንስ ማለት እንግዲህ ባለፈው ስለ ዋን ዌይ አኖቫ ስንነጋገር ዋን ዌይ አኖቫን የምንጠቀመው አንድ ዲፐንደንት ቫሪያብል በኮንቲኒየስ የሚገለጽ ቫሪያብል ዲፐንደንት ቫሪያብል ካለን እና ሌላ ኢንዲፐንደንት ቫሪያብል ካቴጎሪካል የሆነ ኢንዲፐንደንት ቫሪያብል ኖሮን በካቴጎሪካል ኢንዲፐንደንት ቫሪያብል ውስጥ ያሉ መደቦች ወይም ቡድኖች ከሁለት በላይ ከሆኑ ዋን ዌይ አኖቫን እንጠቀማለን ብለናል። እና በባለፈው ክፍል ላይ ያየነው ምንድን ነው? በካቴጎሪካል ኢንዲፐንደንት ቫሪያብል ውስጥ ባሉ ቡድኖች መካከል ኢንሲግኒፊካንት የሆነ ስታቲስቲካሊ ኢንሲግኒፊካንት የሆነ ልዩነት አለ ወይንም ምንም ልዩነት የለም በመካከላቸው ላይ። ስለዚህ ኢንሲግኒፊካንት የሆነ በዋን ዌይ አኖቫ ቴስት ሂደት ኢንሲግኒፊካንት የሆነ ስታቲስቲካል የአቨሬጅ ዲፍረንስ ስናገኝ ወይንም የአማካይ ውጤት ልዩነት ኢሚንት ሲሆን ወይም በጣም አነስተኛ ሲሆን ኢንሲግኒፊካንት ሲሆን እና ኑል ሃይፖቴሲስን ሪጀክት ማድረግ ሳንችል ስንቀር ባለፈው ባየነው መልክ ነው። አሁን ግን የምናየው ሲግኒፊካንት ሚን ዲፍረንስ ያለበትን ዋን ዌይ አኖቫ እናያለን። ስለዚህ አሁን እዚህ እኛ ጋር ያለው አንደኛ ኢንዲፐንደንት ቫሪያብሉ ስኩል የሚለው ስኩል ውስጥ ስንት ግሩፕ አለ? ስኩል የሚለው ኢንዲፐንደንት ቫሪያብሉ ነው። ውስጡ ላይ ስንት ቡድን አለ? ሶስት ቡድን አለ። ሶስቱ ቡድኖች ስም እንመለከት። ትምህርት ቤቶች ናቸው። ሳንፎርድ ስኩል አለ፣ አዲስ ኢንተርናሽናል ስኩል አለ፣ ካምብሪጅ አካዳሚ አለ። ትምህርት ቤቶች ምነው ማነው ተማሪዎች የተውጣጡት ከስንት ትምህርት ቤት ነው? ከሶስት ትምህርት ቤት ነው። ስለዚህ ተማሪዎች ውስጥ በስንት ቡድን ነው ያሉት? በሶስት ቡድን ነው ያሉት። በሶስት ቡድን ያሉ ተማሪዎችን በሂሳብ ውጤታቸው ነው የምንመዝናቸው። በሂሳብ ውጤታቸው ላይ ተመስርተን እንመዝናቸዋለን። ዘን በተማሪዎቹ በሶስቱ ቡድኖች መካከል የአማካይ ውጤት ልዩነት አለ የለም የሚለውን በአኖቫ በዋን ዌይ አኖቫ እንመለከታለን። ልብ ማለት ያለባችሁ ዋን ዌይ አኖቫ የምንጠቀመው አንድ ዲፐንደንት ቫሪያብል እዚህ በማትስ ቴስት የሚል ነው። ሌላ አንድ ኢንዲፐንደንት ቫሪያብል ካለን ወይም በእኛ ምሳሌ ስኩል ነው። እነዚህ ሁለት ቫሪያብሎች ናቸው። በኢንዲፐንደንት ቫሪያብል ውስጥ ያለው የውስጤ ቡድን ወይንም በኢንዲፐንደንት ቫሪያብል ውስጥ ያለው ግሩፕ ብዛት ከሁለት መብለጥ አለበት። ሶስት መሆን ይችላል፣ አራት መሆን ይችላል፣ አምስት መሆን ይችላል፣ ሞር ዳን ዳት ከዛ በላይ ሊሆን ይችላል ነው። ስለዚህ ዋና የዓላማችን ምንድነው? በዋን ዌይ አኖቫ በኢንዲፐንደንት ቫሪያብል ውስጤ ቡድኖች ወይንም ግሩፕስ መካከል የዲፐንደንት ቫሪያብል ውጤት ወይንም ቫሊ ልዩነት አማካይ ልዩነት ወይንም አቨሬጅ ወይንም ሚን ልዩነት አለ የለም የሚለውን ለማየት ነው። ስለዚህ ለመስራት ዋን ዌይ አኖቫ ለመስራት በባለፈው እንዳየ ነው በሌላኛው ክፍል ላይ እንዳየ ነው አናላይዝ እንላለን። ኮምፔር ሚንስ የሚለው ጋር እንመጣለን። እዚህ ዋን ዌይ አኖቫ እንመርጣለን። ለምንድን ነው ፔርድ ሳምፕል ቲ ቴስት የማንጠቀመው? ለምንድን ነው ኢንዲፐንደንት ሳምፕል ቲ ቴስት የማንጠቀመው? ለምንድን ነው ዋን ሳምፕል ቲ ቴስት የማንጠቀመው? በባለፈው ምክንያቶቹን አይተናል። እነሱን የምንጠቀምባቸው ሌሎች ኬዞች ስላሉ ወደፊት በሌሎች ክፍሎች እንመለከታለን። አሁን ዋን ዌይ አኖቫ ነው የምንሰራው። ስለዚህ ዋን ዌይ አኖቫ ላይ ጠቅ እናደርጋለን ወይም ክሊክ እናደርጋለን። ይህችን ከዚህ ቀደም የሰራንበት ነው እንመልሳለን። ደን አሁን ኢንዲፐንደንት ቫሪያብላችን ማትስ ቴስት ነው። ዲፐንደንት ቫሪያብላችን ማትስ ቴስት ነው። ኢንዲፐንደንት ቫሪያብላችን ስኩል ነው፣ ተማሪዎቹ የሚማሩበት ትምህርት ቤት ማለት ነው። ከዛ ፖስት ሆክ እንዲሰራልን እናደርጋለን። አሁን በየትምህርት ቤቱ ያለው የሰው ብዛት 20-20 ነው። 60 ተማሪ ነው ያለን ሶስት ትምህርት ቤት ስለሆነ። ስለዚህ ኮምፓሪዝን በመካከላቸው ጥንድ ጥንድ ሶስት ጥንድ ይኖረናል። ሶስት ቡድን ስለሆነ ሶስት ጥንድ ይኖረናል። ለምሳሌ ሳንፎርድ ከአዲስ
ሳንፎርድ ከካምብሪጅ እና ካምብሪጅ ከአዲስ እናወዳድራለን። ሶስት ምን ይኖረናል ማለት ነው? ሶስት ምድብ ይኖረናል። ሶስት ኮምፓሪዝን፣ ማልቲፕል ኮምፓሪዝን ነው የምናካሂደው። ጥንድ ጥንድ እናረጋቸዋለን። ጥንድ ጥንድ ካደረግን በኋላ እናወዳድራቸዋለን። አሁን በየቡድኑ ያለው ከሳንፎርድ ትምህርት ቤት የወጣው ተማሪ 20 ነው። ከአዲስ ኢንተርናሽናል ትምህርት ቤት የመጣው ተማሪ 20 ነው። ከካምብሪጅ አካዳሚ የመጣው ተማሪ 20 ነው። ስለዚህ በየቡድኑ ያለው የሰው ብዛት እኩል ስለሆነ የምንመርጠው የማወዳደሪያ ፖስት ሆክ ቴስት ቱኬን እንመርጣለን። እኩል ባይሆኑ ኖሮ ሼፍ የሚባል አለ፣ ሼፍን እንመርጣለን። አሁን ግን እኩል ስለሆኑ ምን እንመርጣለን? ቱኬን እንመርጣለን። ቱኬን ከመረጥን በኋላ ምን እንላለን? ኮንቲኒው እንላለን። ከዛ ወደ ዋናው ይመልሰናል፣ ወደ ዋን ዌይ እንትኑ ይመልሰናል፣ እዚህ ኦን ኦቨር ይመልሰናል። ከዛ ኦኬ እንላለን፣ ውጤት ይወጣልናል። ኦኬ፣ ውጤት ይወጣልናል። ዘን ውጤቱን ይሄው ዲስክሪፕቲቭ ቴብል አለ፣ አኖቫ ቴብል አለ። ዘን ኮምፓሪዝን፣ ማወዳደሪያ የጥንድ ጥንድ ውጤቶቹ ኮምፓሪዝን፣ የቱኬ ኮምፓሪዝኑን ያወጣልናል። ይሄ ሆነስት ሲግኒፊካንት ዲፍረንስ የሚባል ነው እንግዲህ። ቱኬ ሆነስት ሲግኒፊካንት ዲፍረንስ የሚባል አለ፣ እሱን ያወጣልናል፣ እናያለን። አሁን እዚህ እንትኑን እኒ ዲስክሪፕቲቭ ቴብሉን እኒ አሁን ይህን የሳንፎርድ ተማሪዎች የማትስ ትምህርት አማካይ ውጤት 67.5 መሆኑን ይነግረናል። የአዲስ 73.45 መሆኑን ይነግረናል። የካምብሪጅ ተማሪዎች አማካይ የማትስ ውጤት 72% መሆኑን ይነግረናል። 72 መሆኑን ይነግረናል ከመቶ። ዘን ስታንዳርድ ዲቪዥን አለ፣ ስታንዳርድ አለ፣ ሎስት እና አፐር ፓውንድ አለ፣ ሚኒመም ማክሲመም አለ። ይህን ስታቲክስ ከፈለግን በጥናት ውጤታችን ላይ አጠቃለን መተንተን እንችላለን፣ አናላይዝ ማድረግ እንችላለን፣ ማለት መተርጎም እንችላለን። የሳንፎርድ ተማሪዎች ይሄን ያህል፣ የአዲስ ኢንተርናሽናል ይሄን ያህል፣ የካምብሪጅ ይሄን ያህል እያልን ከከፍተኛው ይሄ ነው፣ ዝቅተኛው ይሄ ነው እያልን እንትን መተንተን እንችላለን። እንደ አንድ የጥናት ውጤት መተንተን እንችላለን። አንድ በሉ። ሁለተኛ እና ዋናው የአኖቫ ውጤት እንግዲህ አሁን አኖቫ ሁለት ነገር ይነግረናል። አንደኛ በጥቅል ይነግረናል። ኦኬ፣ በጥቅል በሶስቱ ቡድኖች መካከል በሳንፎርድ፣ በአዲስ እና በኢንተርናሽናል በካምብሪጅ አካዳሚ ተማሪዎች መካከል በሂሳብ ትምህርታቸው በሂሳብ ትምህርት ውጤታቸው ላይ ተመስርቶ ሲወዳደሩ ሲግኒፊካንት የሆነ ዲፍረንስ ወይንም ሲግኒፊካንት ጉልህ የሆነ ስታቲስቲካዊ የአማካይ ውጤት ልዩነት በሶስቱ ቡድኖች መካከል ታይቷል አልታየም የሚለው በጥቅል ይነግረናል። ይሄን የሚነግረን በኤፍ ቴስት ነው። ኤፍ ቴስት አሁን እዚህ ጋር ስንት ነው? 5.251 ነው። ከዛ የኤፍ ቴስቱ ከዚህ የበለጠ ፕሮባቢሊቲ፣ ከዚህ የበለጠ ቁጥር የማግኘት ከዚህ የበለጠ 5.25 ነው አንድ ነው 5.251 ነው አይደለም። ከ5.251 የበለጠ ሌላ ኤፍ ቴስት ቫልዩ ለማግኘት ያለው ፕሮባቢሊቲ ከ0.008 በታች ነው ማለት 0.008 ነው ፕሮባቢሊቲ። ይሄ ማለት ምን ያሳየናል? እዚህ ጋር 0.05 በታች ከሆነ ይሄ ፒ ቫልዩ መጀመሪያ ላይ ያስቀመጥነው አልፋ ቫልዩ 5% ከሆነ ወይም 0.05 ከሆነ ይሄንን ፒ ቫልዩ ወስደን ይሄ ሲክ የምትለውን ፒ ቫልዩ ወስደን ከአልፋ ቫልዩ ጋር እናወዳድራለን። ይሄውን ከአልፋ ቫልዩዎችን በታች ነው። አልፋ ቫልዩ 5% ብለናል። 0.05 ብለን ነው ዲፋይን ያደረግነው። ስለዚህ ይሄ ከዛ በታች ነው። ስለዚህ ይሄ የሚያመለክተው ምንድነው? ይሄ ጥቅል ውጤት የአኖቫ ጥቅል ውጤቱ የሚያመለክተው ምንድነው? በሶስቱ የኢንዲፐንደንት ቫሪያብል ውስጥ የቡድኖች ወይንም ግሩፕስ ሳንፎርድ፣ አዲስ ኢንተርናሽናል ስኩል ኤንድ ካምብሪጅ አካዳሚ መካከል ሲግኒፊካንት የሆነ የአማካይ የተማሪዎች የማትስ ውጤት አማካይ ልዩነት አለ የሚል ይነግረናል። በጥቅሉ በማን በማን ነው? በሳንፎርድ እና አሁን እዚህ ልዩነት እንዳለ እኮ እኛም እዚህ እናያለን። 67.5 እና 73.45 መካከል ልዩነት አለ አይደለም? በ73.45 እና በ72 መካከል ልዩነት አለ አይደለም? በ67.5 እና በ72 መካከል ልዩነት አለ አይደለም? ይሄ እኛም የምንገነዘበው ልዩነት ነው። ነገር ግን ስታቲስቲካሊ ሲግኒፊካንት ነው ወይ ይሄ ልዩነት የሚለውን ሶፍትዌሩ ሰርቶ ያመጣልናል በኤፍ ቴስት።
ይሄ ደግሞ ሲግኒፊካንት ነው ነው የሚለው እዚህ ጋር የሚውጠቱ የሚያሳየን። ምክንያቱም ይሄ ቁጥር 0.008 ከምን ያንሳል? ከ0.05 ያንሳል። ስለዚህ ምን እንላለን? በሶስቱ ቡድኖች መካከል ያለው ይሄ እኛ የምናየው ልዩነት ስታቲስቲካሊ ምንድን ነው? ሲግኒፊካንት ነው። ስታቲስቲካሊ ሲግኒፊካንት ነው። ነገር ግን አሁን ቀጥሎ ያለው የአኖቫ ኦኖቫ ሌላ የሚነግረን ምንድን ነው? በየትኞቹ ጥንዶች መካከል በጥንድ በጥንድ እናደርጋለን። ሳንፎርድን ከአዲስ አዲስን ከካምፕሪጅ እና ሳንፎርድን ከካምፕሪጅ ሶስት ምድብ እንሰራለን። ሶስት ምድብ እንሰራለን። ከዛ በሶስቱ ምድቦች መካከል ያለውን በሶስቱ ምድቦችን ስናይ በየተኛው መካከል ነው እንትን ያለው በየተኛው ጥንድ መካከል ነው ስታቲስቲካሊ ሲግኒፊካንት። እዚህ በጥቅሉ ነው ስታቲስቲካሊ ሲግኒፊካንት ዲፍረንስ አለ የሚለውን ያገኘነው። ነገር ግን በጥንድ በጥንድ ስናይ ማልቲፕል ኮምፓሪዝን እንሰራለን። ከዛ በማልቲፕል ኮምፓሪዝኑ መሰረት ሶስት ኮምፓሪዝኖች አሉ፣ ሶስት ጥንዶች አሉ። ዘን በሶስቱ ላይ ተመስርተን በየተኛው ነው መካከል ነው ስታቲስቲካል ሲግኒፊካንት የሆነ ልዩነት ያለው የሚለውን እናያለን። ይህን ለማየት ወደዚህ እንመጣለን። ይኸው ሶስት እንትን ሰርተናል። ሶስት ጥንድ ጥንድ አለ ብለናል። ሳንፎርድ ከአዲስ እናወዳድራለን። ሳንፎርድ ከካምፕሬጅ እናወዳድራለን። ከዛ አዲስ ከሳንፎርድ ኦልሞስት እዚህ ጋር ተሰርቷል፣ ድግግሞሽ አለ። አሁን እዚህ ውስጥ እኛ ሶስት ጥንድ ብቻ ነው የምንወስደው። አሁን ሳንፎርድን ከአዲስ አወዳድረናል። ማወዳደር እንችላለን። እዚህ ላይ ሳንፎርድን ከካምፕሬጅ ማወዳደር እንችላለን። አዲስን ከሳንፎርድ ማወዳደር እዚህ ጋር ስላወዳደርን እዚህ፣ ምክንያቱም ይሄኛው የዚህኛው ረድፍ ውጤትና የዚህኛው ረድፍ ውጤት ተመሳሳይ ነው፣ ኔጌቲቭ እና ፖዚቲቭ ከመሆኑ ውጪ። ምክንያቱም አሁን ለምሳሌ አንድ ሲቀነስ ለምሳሌ ሁለት ሲቀነስ አንድ ይሆናል አይደለም? ሲገለበጥስ አንድ ሲቀነስ ሁለት ስንት ይሆናል? ኔጌቲቭ አንድ ይሆናል። ይሄ ማለት ምን ማለት ነው? የሳንፎርድ ውጤት ሲቀነስ የአዲስ ኔጌቲቭ መጣ። ምክንያቱም የሳንፎርድ ስለሚያንስና የአዲስ ስለሚበልጥ ነው ኔጌቲቭ የመጣው። እዚህ ደግሞ አዲስ ወደ እንትን ሲዞርስ አዲስ ወደ ሲዞር ወዲህ ሲዞር ምን ይሆናል? አዲስ ሲቀነስ ሳንፎርድ ፖዚቲቭ ይሆናል፣ ምክንያቱም የአዲስ ስለሚበልጥ። ስለዚህ ነው ይሄ ምልክቱ የፖዚቲቭ እና የኔጌቲቭ ምልክት የተለያየው እንጂ ውጤቱ ተመሳሳይ ነው፣ በዚህ ረድፍ እና በዚህ ረድፍ። ስለዚህ እኛ ስንት ኮምፓሪዝን እናወጣለን? ሳንፎርድ ከአዲስ፣ ሳንፎርድ ከካምፕሪጅ፣ ከዛ ሌላ ካምፕሪጅ ከአዲስ የሚል እንፈልጋለን። ካምፕሪጅ ከአዲስ ካምፕሪጅ ከአዲስ የሚለው ሶስት ኮምፓሪዝን ብቻ ነው። ድግግሞሹን እንተዋለን፣ የተደጋገሙትን እንተዋቸዋለን። ስለዚህ አሁን ምን እናያለን? ሳንፎርድ ከአዲስ የሚለውን ወደዚህ እንሄድ። እዚህ ሲግኒፊካንስ ሌቨሉን እናያለን። ሲግኒፊካንት ነው በሳንፎርድ እና አሁን የሳንፎርድ እዚህ ሳንፎርድ በማን ነው? በአይ ነው የተወከለው። አዲስ በማን ነው የተወከለው? በጄ ነው። አይ ማይነስ ጄ ሚን ዲፍረንስ። አሁን የሚን ኦፍ ሳንፎርድ ማይነስ ሚን ኦፍ አዲስ ስንት ይመጣል? እዚህ ኔጌቲቭ 5.95 መጣ ማለት ነው። ይሄ ልዩነት ሲግኒፊካንት ነው ወይ የሚለው ነው አሁን። ይሄው ሲግኒፊካንት ነው፣ 0.008 መጣ ማለት ነው። ግልጽ ነው አይደለም? ሎወር ፓውንድ አፐር ፓውንድ እዚህ ጋር አለ። ስለዚህ አሁን ይሄን እንተነትናለን። ለምንድን ነው የሳንፎርድ እና የአዲስ ትምህርት ቤት ተማሪዎች የማትስ ውጤታቸው መካከል ስታቲስቲካዊ ጉልህ የሆነ ልዩነት የታየው ለምንድን ነው የሚለውን እኛ እንግዲህ ጥናቱን የምናጠና ሰዎች ውጤቱን ካገኘን በኋላ ይህን መጀመሪያ ልዩነት አለ የሚለውን እዚህ የሞዴሉን ውጤት የቴስቱን ውጤት እንተነትናለን፣ እንተረጉማለን፣ ኢንተርፕሬት እናደርግ። ከዛ በኋላ ያለ ምን ሆነ የሚለውን ከምናውቀው እና ምናልባት ከመምህራኖች ከትምህርት ቤቱ ኃላፊዎች በምናገኘው ትምህርት አሰጣጥ፣ መጽሐፍ ተደራሽነት፣ የመምህር ለተማሪ ጥመርታ ምናምን የሚለውን እያዋዛን ሌሎች ሰዎች ከሰሩት ጥናቶች ጋር የሚያመዛዘን ምን እናደርጋለን ማለት ነው፣ እንተረጉማለን ማለት ነው። አሁን ሌላውን እንትን ደግሞ እንስራ። ሌላውን ደግሞ ሳንፎርድ ከካምፕሪጅ፣ ሳንፎርድ ከካምፕሪጅ ሚን ዲፍረንሱ 4.5 ነው። ኔጌቲቭ የሆነበት ምክንያት ምንድን ነው? የሳንፎርድ ተማሪዎች ውጤት ከሚን ውጤቱ ከንት ከማን ስለሚያንስ ነው፣ ከካምፕሪጅ ስለሚያንስ ነው። ሲቀነስ ምን ይሆናል? ኔጌቲቭ ይሆናል። አሁን የካምፕሪጅ ካምፕሪጅ ከሳንፎርድ ብናይ ይሄው ካምፕሪጅ ከሳንፎርድ አለ። እቺ 4.5 ነው። እዚህ ምን ሆነች? ፖዚቲቭ የካምፕሪጅ ስለሚበልጥ። ስለዚህ አሁን ምንድነው እንትኑ እሱን አሁን ለምሳሌ የካምፕሪጅ ተማሪዎች ውጤት ከሳንፎርድ ተማሪዎች ውጤት እንደሚበልጥ እኮ እዚህ ዲስክሪፕቲቭ ላይ ማየት እንችላለን። የካምፕሪጅ ስንት ነው? 72 ነው። የሳንፎርድ ስንት ነው? 67.5 ነው። አይተናል እኮ። ነገር ግን ስታቲስቲካሊ ሲግኒፊካንት ነው ወይ ዲፍረንሱ የሚለውን እናያለን። ስታቲስቲካሊ ዲፍረንስ ስታቲስቲካሊ ሲግኒፊካንት ስታቲስቲካሊ
ሲግኒፊካንት አይደለም ዲፍረንሱ። ምክንያቱም ለምንድን ነው ከ0.05 በላይ ሆኗል እዚህ ጋር? ኦኬ ሰስካሊ ሲግኒፊካንት አይደለም ማለት ነው ዲፍረንሱ በሁለቱ መካከለ ያለው። በማን እና በማን መካከለ ያለው? በ ሳንፎርድ እና በካምብሪጅ በ 72 እና በ67.5 መካከለ ያለው ሲግኒፊካንት አይደለም። እንትኑ ሶፍትዌሩ ራሱ ይሰራዋል ይደጋግመዋል። ፎር ዘ ኢንታየር ፖፑሌሽን ነው የሚሰራው ብዙ እንትኖችን ይወስዳል እና እንትን ያደርጋል። at 0 point the mean difference is significant at 0.05 ብሎ እዚህ ጋር ይነግራል። ይሄውም ከዛ ይበለጠ ስለሆነ ሲግኒፊካንት ነው ማለት ነው ዲፍረንሱ ብሎ እንወስዳለን። ከዛ አዲስ ከ ሳንፎርድ ኦልሞስት አይተናል መጀመሪያ። አዲስ ከካምብሪጅ ደግሞ እናያለን። አዲስ ከካምብሪጅ በምናይበት ሰዓት ይሄው ስታቲስቲካሊ ሲግኒፊካንት አይደለም 0.731 ነው። ስለዚህ አሁን እሱን ታዋለ አሁን ምንድነው ሲግኒፊካንት የሆነውን ብቻ ነው ወስደን የምንተነትነው። ስለዚህ ማንንም ብቻ እንተነትናለን ማለት ነው። ሳንፎርድ ካዲስ ያለው ሲግኒፊካንት ዲፈረንስ እና ሌሎቹ ሁሉ ሲግኒፊካንት አይደለም። ለምን? ከ0.05 ስለበለጡ። ስለዚህ የሳንፎርድ እና የአዲስ ብቻ። ስለዚህ አሁን አኖቫ ሁለት ነገር ነገሩና አንደኛ በጥቅል ልዩነት አለ ብሎናል በሶስቱ ትምህርት ቤቶች መካከል። ነገር ግን ስፔሲፊካሊ በማን እና በማን መካከል ነው የሚለውን multiple comparison certain ነው የምናገኘው 2k honest significant difference honestly significant significantly different different ያላቸው difference ያላቸው Sanford እና Addis ብቻ ናቸው። ስለዚህ ይሄን እንተነትናለን። ሌሎቹ significant difference ያሳዩትን ከግምት ውስጥ አስገብተን በጥናታችን ላይ አንተነትንም። ስለዚህ የone way ANOVA ላይ significant የሆነ የstatistical significant የሆነ የvalid difference የaverage valid difference ወይንም የአማካይ ውጤት difference ወይም ልዩነት ሲናገኝ በእንደዚህ አይነት መልኩ እንተነትናለን ማለት ነው እንተረኩማለን ማለት ነው። ስለዚህ ስለ one way ANOVA እዚህ ጋር እናበቃለን። በሚቀጥሉት ሌሎች ANOVA አይነቶችን እናያለን። two way ANOVA three way ANOVA እናያለን። ትንሽ ከዚህኛው complicated የሆነ ይሄዳል። ነገር ግን በቀላሉ ማወቅ የምንችልበትን መንገድ ቀይሰን እናውቃለን።